تهجد كفل أسرى سمنت بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد فيا عباد الله، አሰላሙ ለይኩም ወረማቱ ላህ ወበረካቱ እንደምን አላችሁልኝ ውድና የተከበራችሁ የሁረ ልዒን የሱና መድረሳ ተማሪዎች በሙሉ እንሻ አላ እንግዲህ አልሐምዱ እጅግ በጣም ተወዳጅ የሆነውን የሰላት የስና ሰላት አይነት ከዋጅብ ሰላቶች በመቀጠል ማለት ነው ትልቅ ደረጃ ያለውን የተሃጁድ ሰላትን በተመለከተ እንግዲህ የተለያዩ አዳቦችን እየተማማር እንገኛለን ማለት ነው አልአዳብ ልሙትዓሊቀቱ ለይል ወተሐጁድ በሚል ርዕስ እንግዲህ የተለያዩ ርእሶችን አይተናል አንድ ሰው ተሐጁድ ሲሰግድ ተሐጅዱ የሚሰግደው የለይል ሰላት ውጤታማ የሆን ዘንድ ሙዳወማ ይኖረው ዘንድ ዘውታሪ የሆንለት ዘንድ ሊከተላቸው የሚገቡ ስነ ቅደም ቀደም ተከተሎችን ሸርጦችን አዳቦችን እያየን ነው ዞሮ አዳብ ቢምዕነት ሸርጡ ያ ነገር ስኬታማ ይሁን ዘንድ የምንፈጽመው ፈጽመው ቅድመ ሁኔታ ነው አዳብ ስነ ነው በግር ይውጣ በስሜት ተነሳስተን ለይስሙላ ለይልኝ ሰው ፈርተን ለማስመሰል እምንሰግደው ከሆነ አይሆንም ቆይታም አይኖረውም አላህም ዘንድ ተቀባይነት አይኖረውም ማለት ነው ለዚህ ነው ጥርት አድርገን ከራሳችን ጋር ተማምነን አሳምነናት ልባችንን ጭምቅ አድርገን ተያንች ልቤ ሆይ ተያንቺ ነፍሴ ሆይ ተገሰጪ ከጌታሽ ጋር ተነጋገሪ በየቀኑ ከአላህ ጋር ተገናኝ ብለን ወቅሰን ከዚህ ሰላት የሚበልጥልሽ ነገር የለም ጌታሽን አምልኪ ብለን ነፍሳችንን ልንገስጻት ይገባል ማለት ነው እና አዳቦችን እያየን ነው ከዚህ በፊት እንግዲህ ተለያዩ አዳቦችን አይተናል ዛሬም ኢንሻአላህ ቀሪዎችን እናያለን ማለት ነው ብኢዝኒላ ዛሬ የምናየው አዳብ ምንድነው የሌሊት ሶላት ስንሰግድ እንቅልፍ ሊረብሸን ይችላል ልናንገላጅ እንችላለን በቃ በጣም ሊረብሸን ይችላል ግን ልምዳችን ስለሆነ ተንስተን መስገድ አለብን እንቅልፍን ማሸነፍ አለብን ግን ረበሸን እንቅልፍ እንዴት እናድርግ ይህም አንድ አዳብ አለው ነብዩ አለይሂ ሰላት ወሰላምናቸው ናቸው ምክርም የኛ ሐኪም ሐኪማችን ነው ሐኪማችን ናቸው ረሱል ለ ላ ለ ወሰለም የነፍሳችንም የአካላችንም ማለት ነው ሁሉ ነገራችን ኪም ናቸው ታላቁ ነብይ ለ ወሰላም ምናሉ እንግዲህ አንዱ አዳም ምንድንነው ወኢዛ ነዐሰ ፊ ሰላትህ ወልየርቁድ ይሄ ህግ ነው አንድ ሰው እንቅልፍ ካስቸገረው እንግዲህ መቼም እንቅልፍ ላይ ሆኖ ባዳ የለም እንቅልፍ ማለት በጣም አስቸጋሪ ነገር ነው ስለዚህ ምናሉ ነቢዩ ለ ሰላት ወሰላም ዲሳቸውን አመጣለው ወኢዛ ነሰ ፊ ሰላት ሊትሩክሃ ወሊርድ ይትወውና ይተኛ ነው የሃበን ሁነውሙ እንቅልፉ እስከሚለቅ ሰላቱን ይትወው አይደለም እንግዲህ ለተወሰነ ደቂቃ ቢሆን አላርም ልቶ ቢሆን የሚቀሰቅሰውም ሰው አድርጎም ቢሆን ያችን ቅልፍ አለፍ ስከምንትልለት የረበሸችውቅልፍ ስከምንታልፍለት ድረስ ይተኛ? ይህን በተመለከተ እንግዲህ በቡኻሪ በሙስሊም በአቡ ዳውድ በትርሚዚ የተዘገበ ሐዲስ አለ እናታችን አይሻ ናቸው ያስተላለፉት ሐዲሱን እስኪኔው እኔው ማለት ነው የነቢዩ ለ ወሰላም ነው አላሁ አክበር ዲናችን እኮ ዲን ነው ህይወት ነው ህይወት እንዲለመልም የሚፈልግ ዲን ነው ማንም ሰው ተቸግሮ ተጨናንቆ ከአቅሙ በላይ انتن <تسجل> بلون <تسجل> دي الله أكبر هي اللي يسلم النوبة نو من قالوا فعن عائشة رضي الله عنها أن النبي صلى الله عليه وسلم قال نبي عليه الصلاة والسلام من إذا نعس أحدكم في صلاته ينقل <تسجل> الجوجيزي ينقل في أسجد قروكوهن بسولات والنبي عليه الصلاة والسلام فليركد يتنيا እስከ መቼ ሓታ የዝሃብ አንሁን ነውሙ አላሁ አክበር እንቅልፉ እስከመሄድለት ድረስ መቼ ነው የመሄድለት እሱ ያውቃል እንግዲህ ዞሮ የሌይል ሶላት ነው የሚሰግደው አስቸገረው እስከመሄድለት ድረስ ይትው የሚል ነገር ግን የለም ልብ በሉ ስለዚህ ይሄ አንድ አዳብ ነው ቀጠሉ ነቢዩ ለ ሰላት ወሰላም ምን አሉ ፈኢነ አሓደኩም ኢዳ ሰላ ወሆወ ናዒሱን ላዓለሁ የሃብ የስተፊር ፈየሱቡ ነፍሰህ አ ክበር አንድኛቸው አሉ እያንገላጀው እንቅልፍ እያስቸገረው ከሰገደ አሉ ለዓለሁ የሃብ የስተፊር እስትክፋር የሚያደርግ ይመስለውና የሱቡ ነፍሰህ ራሱን ይሰድባላሉ አቀው የሚናገረውን ዱዓ ደረክብሎ ሌላ ርግማ ሁን ይችላለ የሚናገረው አላህን ሊሆነእጅ ሁሉ ይችላል ማለት ነው እና እንቅልፍ ላይ ያለ ሰው የሚሰራውን አያውቅም እንቅልፍ ውስቅ ያልፍለት ድረስ እይተኛ ይላሉ ነብዩ ለህ ሰላቱ ወሰላም አላሁ አክበር እንግዲህ ሰላት ቀእ ማውጣት ከሚቻልባቸው ምክንያቶች አንዱ ራሱ እንቅልፍ ነው እንቅልፍ ማለት በጣም ከባር ነገር ነው ያስቸግራል ማለት ነው ሰውየው አቅሉን የሚስትበት ሁኔታ ስለሚኖር ማለት ነው سلازي هي اه... إه أندو مسرجانو ليلا ولا تنيو مسرجا يا يه... أنس ابن مالك رضي الله عنه حديثا لا يعني ببخاري النبي مسلم تتكسنو ابن حبان اه تكسوتم حديثنا ولا الساتشونو وعن أنس رضي الله عنه قال أنس من لالو دخل رسول الله صلى الله عليه وسلم المسجد وحبل ممدود بين ساريتين ነብዩ ለ ላ ሰላም አንድ ቀን መስጅድ ገቡ መስጅድ ውስጥ ሲገቡ በሁለቱ የመስጅዱ መሰሶች መካከል ገመድ ተዘርግቷዩ ፈቃለ ማ ሃ ምንድን ይሄ ገመድ አሉ ነብዩ ላ ሰላም ቃሉ ዘይነበ ሰ ይ ዘይነ የምንትሰግድበት ነው አዘይነበ የዘይነብ ነው አሏቸው ሰ ተሰግድና ከሰለት ው ፈተረት አምሰከት አላሁ አክበር ጅድዋ ንውት እንግዲህ ጥንካሪዋንበቅ እጅላ ለመስጠት ዘይነብ የለይሊ ሶላት ትሰግድና ሲደክማት ወይም ስትሰለች ያንን ገመድይዛ ይዛ ትሰግድበት ነው ሲደክማት እንዳትወድቅ አሏቸው ለነብዩ ለ ሰላት ወሰላም ፈቃለ ከዚያ ምናለው ነብዩ ለ ላት ወሰላም ሁሉህ አሉ ፍቱት አሉ ልዩሰሊ አሓድኩም ነሻጠሁ ደስ ሲለው ይስገድ እያንዳንዳችሁ በቃ በደስታ ተሞልታችሁ ውስጥ አስቡ አሁን እኮ እኛ ያጣ ነው ይሄን ነው በቃ ኢባዳት አፍጦ ነው ልንሰራ የሚገባው እያንዳንዱ ነገር ዲን ስንማር ቁርአን ስንቀራ ማህበራዊ ሚዲያ ደስ ብሎን ስለሆነ እኮ ነው በቃ ለጊዜው በቃ ነፍስያችን ተሞኝታ ተሸንግላበታል ደስ ብሏታል በቃ ነሽዳው አታሏታል ይሄ የአጅነብዩ ነብዩ እክትላጡ ምኑ በቃ ሸይጣን እየሳለ የሚያሳያት ነገር ለጊዜው የሆነ ደስ ብሏት አይነት ሽንገላ ነው ለዛ እኮ ነው በቃ ማህበራዊ ሚዲያ ከፈት ማህበራዊ ሚዲያ ስልካችንን ከፈት ነው ዘለን ማህበራዊ ሚዲያ ቲክቶኩ ላይ ምኑ ላይ ነው የምንገባው ቁርአን እንኳን መቅራት አልቻልንም አንድ ነገር ላይ ያንን የዛ ነገር ተከታይ ያንን ነገር ፈጻሚ ለመሆን መውደድ ያስፈልጋል ነቢዩም ዓለህ ሰላቱ ወሰላምን አሉ አንደኛችሁ ዒባዳ ሲፈጽም ደስተኛ ሆኖው ይፈጽም አሉ ኢዛ ከሰላአው ፈተራ ሲደክመው ወይም የሰለቸ ጊዜ አሉ የቅዑድ አሉ ይቀመጥ ይረፍ ቅልፍን ካለይተኛ እቅልፍ ከመጠው አሉ በር አላ ክበር አዳብ ነው ይሄ ጥም ብለን እየወደቅን እየተነሳን በሌሊት እንቅልፍ ውስጥ ጭልጥ ብለን እየሰገርኩ ነው አይሰራም ምክንያቱም ሲጀመር ውስጣችን ከተማመነ ሌሊት ሶላት መስገድ እንዳለበት ካመነ እንቅልፍ አይጫጫ ነው ብድግ ነው የሚለው አለቀ ለ30 ደቂቃ ሱብሃንአላህ በዛ ቢባልኮ በእኛ አቅም 30 ደቂቃ 40 ደቂቃ ራሱ ከሰገድን ይሄ ትልቅ ትልቅ ሀብት ነው በቃ በዛ ይባል አንድ ሰዓት ከፍተኛ እንዶ በእኛ ቅም አንድ ሰዓት ከ24 ሰዓት ውስጥ ለሊት ከምናሳልፈው የእንቅልፍ ጊዜ አንድ ሰዓት ለአኺራችን ለለይል ሰላት አላህ ጋር ለመገናኘት ጊዜ መስጠት እንዴት ይከብደናል ሐቂቃ አላህ ይዘንልን ነገር ግን በቀን አንዲት ሰዓት ብቻ ቲክቶክ ቴሌግራም ዩቱብ የሆነ ሌላ ሚዲያ ዋትሳፕ። ወይም ፌስቡክ ተጠቀሚ ብትባይ ያችን ሰዓት ለመጠቀም እንዴት እንደምንጠባበቅ እስኪ ያስቡት የሐራም ቻት ለማድረግ አስነዋሪን ፊልም ለማየት ቆሻሻ ነገር ለመስማት ከስድስት ሰዓት ከሰባት ሰዓት በላይ ላይ እናተርፋለን ከዚህ ህይወት ከሆነ ወርቃማ ጊዜያችን ላይ ሐቂቃ ያሳዝናል ያሳዝናል አላህ ይዘንልን አላህ ወደ ትክክለኛው መንገድ ይመልሰን ስለዚህ የመጀመሪያው አዳብ ይሄ ነው ሌላው አዳብ በዚህ የሌል ሶላት ሂደት የምንማረው ትልቁ አዳብ ምንድነው በሌል ሰላት በተለይ ብዙ ጊዜ ስንነሳ እስቲክፋር ማድረግ በተለይ በልዩነት ቁርአንም ላይ ተጠቅሷል ስትግፋር ማድረግ በተለይ ማብዛት ስትግፋር በጣም ትልቅ የሙእሚኖች መሳሪያ ነው ዱዓ አይደረግም አይደለም ከዚህ በፊት እንዳየነው አዳቦች ውስጥ ጠቅሰነዋል። በለይል ዱዓ ማድረግ በዋናነት አስኳሉ ነው አስኳል ነው የዒባዳ አስኳል ነው ዱዓ በተለይ በተለይ ደግሞ በሌሊት ሲሆን አላህ Subhanahu Wa Ta'ala ነው የሚጠይቀኝ የሚፈልገውን የምሰጠው ብሎ ሁሌም የባሮችን ጥያቄ ለመመለስ የሚወርድበት ጊዜ አለና ዱዓ አንዱ ራሱ ትልቅ የተሐጁድ ወይም የለይል ሶላት ክፍል ነው ያ ከመሆኑ ጋር ደግሞ እዚያም ዱዓ ጋር አብሮ ስትግፋር ያስፈልጋል ወይስተحب الاستغفار بعد قيام በተለይ ሰገደን ካበቃን በኋላ ቁጭ ብለን اللهን ስትግፋር መጠይቅ መድሃኒት ነው ስትግፋር ትልቅ መዳኒት ነው ለወንጀላችን ማለት ነው ፍውስ የሚያረግ ያንዳንዷ ወንጀሎቻችንን አላህ እንዲምርልን አጥብቀን ቀመጠየቅ አለብን ማለት ነው ለዚህም ማስረጃው እንግዲህ አላህ Subhanahu Wa በቁርአኑ በሱረቱ አለ ኢምራን አንቀጽ 17 ላይ ምን ብሏል ወል ሙስተግፊሪን ቢል ብሏል አላሁ አክበር ሰሁር በማዕና ሌል በሌሊትም ጌታቸውን ምህረት የሚጠይቁት ናቸው እነዚያ ትክክለኛ አማኞች ብሎ አላህ ገልጿል ማለት ነው እና ኢንሻአላህ በሌሊት ሶላታችን በዋናነት በተለይ ሶላታችንን ከሰገርን በኋላ ዱዓዎችን ካደረግን በኋላ ስትግፋር ማድረግ አላህን አብዝተን ምህረት መጠየቅ መርሳት የለብንም ማለት ነው ኢንሻአላ ሌላው ዛሬ ምንማረው ሌላው አዳብ ምንድነው የሌሊት ሶላታችንን ቀለል ባሉ ሁለት ተረካዎች መጀመር ይወደዳል ይሄ ሌላው አዳብ ነው ያው እንግዲህ እያንዳንዱ የዒባዳ እንቅስቃሴያችን ከነቢዩ አለይሂ ሰላቱ ወሰላም ኮፒ ተደረገ የተቀዳ መሆን እና? ساتشو من يفتتح تحجده بركعتين خفيفتين. نبي عليه الصلاه والسلام قال البالو قولت ركعه وتنبره ليل صلاه تشون وتمالتنو لفعل النبي صلى الله عليه وسلم وقوله لحديث عائشه رضي الله عنها قالت كان رسول الله صلى الله عليه وسلم اذا قام من الليل ليصلي افتتح صلاته ብረክዓተይኒ ከፊፈተይን አላሁ አክበር ይህ ነው የአብሁሬራም ዲስ አለ እንደዚሁ አንደኛችው ሌይል ሶላት ሲቆም በሁለት አጠር ባሉ ይጀምር ሶላቱን ይክፈት የሚል የአብሁሬራም ዲስ አለ ስለዚህ እነዚህ ሐዲሶች የሚያሳዩን የሌይል ሶላቶቻችንን አጠር ባሉ ሁለት የመግቢያ ሶላቶች مجمر تجابينو مالتنا سنة نويه هي؟ من قريب أم السليد السالين عبادة أي فتسمم يو نبي عليه الصلاة والسلام من ديتنا إلى الصلاة ميسا كيف كان يصلي النبي عليه الصلاة والسلام تحجده بل أن من تأيكونا كان يفتتح صلاته بركعتين خفيفتين قال أبك ይሄ እኮ ነው በቃ ነብዩ አለይሂ ሰላቱ ወሰላም ባዘዙን መሰረት ነው መስራት ያለብን እሳቸው ሱናቸው እንዴት ነበረ? ሰሐቦቹ እያንዳንዷ ነገር ነው እየተከታተሉ ለኛ ያደረሱት ማለት ነው እና ይሄም እንደ አንድ አዳብ ዑለሞች አስቀምጠውታል ማለት ነው ይሄንን ማድረግ ተገቢ ነው ማለት ነው ሌላው በዛሬ ምን ሌላው ሶስተኛው አዳብ ምንድነው ይስተሐቡ ايكون تهجده ፊ ሌላው ተሐጁዳችን በቤታችን ቢሆን ደስ ይላል ምን ሰግደውን ተሐጁድ እቤታችን ብንሰግደው ተመራጭነት አለ ይወደዳል በአጋጣሚ ጓደኞች ቤት ከሄድን ወላጆቻችን ቤት ካደርን መስጊድ ካደርን ጉዞ ላይ ካለን የትም ቦታ መስቀድ እንችላለን ግን በብዛት የሌሊት ሰላት اندن ساقدو يمي وددو ابيت اتشنو مالتنو لأن النبي صلى الله عليه وسلم كان يتهجد في بيته نبي عليه الصلاة والسلام يليل صلاة اتشون يتهجر صلاة اتشون يساقدو ينبرو ابيت اتشونو ابيت بن ثابت باستال الله فتح حديث نبي عليه الصلاة والسلام من يلالو أن النبي صلى الله عليه وسلم ولحديث زيد بن ثابت

የዋጅብ ሶላቶች ሲቀር የአንድ ሰው ተወዳጅ ሶላት ብሎ ማለት እቤቱ የሚሰግደው ነው ብለዋል ነቢዩ ለህ ላ ወሰላም ይህን ዲስ ሙተፈቁን ለይህ ነው ቡሪ ሙስሊም የዘገቡት ዲስ ነው ለምሳሌ መቶ ሰላሳ አንደኛ ዲስ ቁጥር ላይ ዘግበውታል ው ቁጥሮቹን አልገልው ስለሚታወቁ ነው ዲ ብዙዎን ሪና ሙስሊማ የተዘገቡ ሙፈቁን የሆነ ዲስ ነው እና የአንድ ሰው ተወዳጅ ሶላት ብሎ ማለት እንግዲህ ሁለት ነገር ነው ሐዲስ ላይ የምንረዳው አንደኛ ቤት ሰላት መስገድ ተወዳጅ መሆኑን እንረዳለን ቤት ምን በሁለተኛነት ደግሞ ቤት የምንሰግዳቸው ሰላቶች የሱና ሶላቶች መሆን አለበት ማለት ዋጅብ ከሆነ በተለይ ወንድ ልጅ በጀማ መስጂድ መስገድ ግዴታው ነው ግዴታው ነው ዑዝር ካለው ይችላል ቤቱ መስገድ በምክንያት ማለት ነው እና ነብዩ አለይሂ ሰላት ወሰላም በዚህ አይነት ሁኔታ ነበረ የሌሊት ሶላታቸውን ይሰግዱ የነበረው እነዚህ አዳቦች ናቸው ስነ ናቸው እነዚህን ስነ ተከትለን መስገድ ግድ ይላል ማለት ነው አለበለዚያ ግን ዝም ብሎ ሐቂቃ ጀመር ተወት እንደገና ደግሞ ሲፈልግ መስገድ ለረጅም ጊዜ አቋርጦ እንደገና መጀመር ይሄ ሐቂቃ ሸይጣን እየተጫወተብን ነው ማለት ነው ሸይጣን እንደፈለገ እያደረገን ነው ማለት ነው ይሄ ማለት ትልቅ ውድቀት ነው ሐቂቃ አላህ ይዘንልን አላህ ይዘንልን እንዲህ አይነት ሰላት የለም እንዲህ አይነት ዒባዳ የለም ስንፈልግ እንሰግዳለን ስንፈልግ እንተዋለን የሚባል ነገር የለም ቀጥ ማለት አለበት። قل آمنت بالله ثم استقيم الله أكبر شي حديث بدأم بدأم تلك حديث نج لصحابة ونبي عليه الصلاة والسلام بزينا يمكروت قال لي لان سومال تأييك بطن تلك مكر مكر وينسل هي نو كتش عذر الله أمن كزيك أتبل بعبادها با عملكوتو የእኛ ኮ ትልቁ ችግር እዚህ ኢማኑ ላይ ኮ ነው የመጀመሪያው ምን አለያዝ እስቲቃማው ሊመጣ አልቻለም ኢማኑ ስለለለ ትክክለኛ የሰለፎች መንገድ ላይ ስላልሆንን ትክክለኛ አማኞች ስላልሆንን እስቲቃማው ሊመጣ አልቻለም ሁሉም ተሸፍኖ በቃ ይሄ ምንድነው ኮስሞቲክስ የሆነችው አብቻ ሲምቦሊክ የሆነችው ማለትም ፊዚካል የሚታየው ነገር ማለት ነው ማላ ሙን ምኑን ልብሱ ምኑን ስናይ ይሄ ፊዚካሉ ማሻላ ውስጥ ግን ቀፎ ሆነናል ፈሊባሱ ተቀዋ ይር ኮን የተባለው የተቀዋ ልብሱ ውስጣዊ እምነታችን ነው በዋናነት ትልቁን ዋጋ የሚያሰጠን ነብዩ ለ ላት ወሰላም በዲሳቸው ነገር ናል ወደ ገጽታችሁ ወደ ሰውነታችሁ ወደ ይሄ ሰውነታችሁን አያይም የሚያው በዋናነት ይሄንን ልባችሁን ቀልባችሁን ነው ብለውናል ስለዚህ እምነቱ ይስተካከል ሐቂቃ እምነቱ ካለ ኢማኑ በደንብ የጎለበተ ሰው ከሆንን ሐቂቃ ሁሉም ነገር ገር በገር ነው ይናፍቀናል ያንሰናል ያንስብናል ጊዜ አይበቃንም ነገር ግን ስላላመን የማሽሽ ፌስታል የሆነ ኢማን ፌስታል የሆነ ልብ ስለሆነ የተሸከምነው በቃ ሸዋው ለብልቦታል ያቃጥለዋል ሸዋው ጨምድዶ ይዞት በቃ ከዛ መላቀቅ አልቻለም በቆሻሻ ነገሮች ተሞልቶ ልባችን በቃ መቀበል አቅጦታል ለሐቅ ቦታ መስጠት አልቻለም ይሄ ነገር በከፍተኛ ሁኔታ ፍተሻ ያስፈልገዋል ራሽን ማየት ራስን መፈተሽ قد يلال إن شاء الله الله يكزن لزار إن شاء الله من مارات شعادة بوتشيني مسلالو وصلى الله وسلم على نبينا محمد والله أعلم